ሰላም ጤና ይስጥልኝ ውድ አብሬሎ ኤችዲ ቤተሰቦች እንዴት ሰነበታችሁ እንዴት ናችሁልኝ ሁሉ ሰላም ሁሉ መልካም ሁሉ ፒስ እኔ እግዚአብሔር ይመስገን በጣም ደህና ነኝ ሰላም ነኝ እናንተም በያላችሁበት ሰላም ሁኑልኝ ዛሬ #ርካሹ ስልክ በሚለው ፕሮግራም መጥቼላችኋለሁ በዚህ ፕሮግራም መሰረት ዋጋው ርካሽ ግን በጣም ጥሩ የሆነ ስልክ አሳያችኋለሁ ከዚህ በፊት በዚህ መልኩ የሰራኋቸው ቪዲዮዎች አሉ ያላያችኋቸው እያቸው እኔ እዚህ ጋር እነዚህን ስልኮች ሳሳያችሁ ስልክ በመትገዙበት ጊዜ እንደ አማራጭ እንድታዩትና የተሻለው መርጣችሁ እንድትገዙ በማሰብ ነው የሰሞኑቹ ቪዲዮዎች ላይ ስለ አይፎን ኤክስ ስለ ኖት 9 ምናምን የሰራኋቸው ቪዲዮዎች ላይ ብዙ ኮሜንት ሳይ በጣም ውድ ስልኮች ነው የምታሳየን ለኛ የሚሆን ስልኮች አሳየን ብላችሁኛል የዛሬው ቪዲዮ ይሄን ይመለከታል ደሞ ቪዲዮን ስታዩ ላይክ ማድረጋችሁን አትርሱ በጣም ይጠቅመኛል እንደውም አሁን ቪዲዮን አቁማችሁ ላይክ አድርጉት አመሰግናለሁ ለመጀመሪያ ጊዜ ወደዚህ ዩቲዩብ ቻናል የመጣችሁ ካላችሁ እንኳን ደህና መጣችሁ ሰብስክራይብ አድርጉ ከዛም የደወል ምልክቷን ንኳትና የዚህ ቤተሰብ አካል ሆናችሁ አሪፍ እውቀቶችን ሼር እንደራረጋለን የስልኩም ስም Honor 7X ይባላል ይህን ስልክ ለገበያ ያቀረበው Huawei ነው ሁላችንም እንደምናውቀው Huawei አሪፍ ስልኮችን ይሰራል ይህም ስልክ በዋጋውም በጥራቱም አሪፍና ተመጣጣኝ የሆነ ስልክ ነው እስኪ በመጀመሪያ ስለ ስልኩ ሙሉ መረጃ ልስጣችሁ የስልኩም ክብደት 169 ግራም ነው የስልኩም ስክሪን 5.93 ኢንች LCD ነው ራሙም በሁለት አይነት ነው የቀረበልን 3GB እና 4GB ራም ስቶሬጁ ደግሞ በሁለት አይነት ነው እሱም 32GB እና 64GB ነው እንዲሁም ባትሪው 3340 ሚሊ አምፔር ነው ካሜራውም ደግሞ ከፊት 8 ሜጋፒክሰል ነው ከኋላ ደግሞ ሁለት ሌንስ ነው ያለው 16 ሜጋፒክሰል በ2 ሜጋፒክሰል ነው ኦፕሬቲንግ ሲስተሙም Android 7 ኒውጌት ነው የዚህም ስልክ ዋጋ በጣም የሚገርም ነው ይህን ሁሉ ምርጥ ነገር ይዞ 4GB ራም በ32GB ስቶሬጅ እንዲሁም 4GB ራም በ64GB ስቶሬጅ ያለውን Honor 7X በአሜሪካ ዶላር በሪያል በድርሃም በዲናር እንዲሁም በቤሩት ፓውንድ እንዲሁም በብር ያቀርብላችኋለሁ ተመልከቱት ስልኩ ከውጭ ራሱ ሲታይ በጣም የሚያምር ነው ስልኩም በሶስት አይነት ቀለም ቀርቦልናል እነሱም ብላክ ጎልድ እንዲሁም ብሉ ናቸው እዚህ ጊዜ ያሉ ስልኮች ከጀርባቸው ባለ ሁለት ሌንስ ካሜራ ነው ያላቸው የዚህ ስልክ የሚገርመው በዚህ ዋጋ 16 ሜጋፒክሰል እና 2 ሜጋፒክሰል ካሜራ ነው የተገጠመለት በዚህም ካሜራ ጥሩ ፖርትሬት ፎቶዎችን ማንሳት እንችላለን የፊት ለፊት ካሜራውም 8 ሜጋፒክሰል ነው አሪፍ ሰልፊ መነሳት ያስችላል የተገጠመለት ስክሪንም 5.93 ኢንች የሆነ LCD ነው የስልኩም ዋጋ ስናየው ይሄም የሚገርም ነገር ነው በዚህ ዋጋ ይሄን የሚያክል ስክሪን ያለው ስልክ ማግኘት አሪፍ አማራጭ ነው ስልኩም ለሴኩሪቲ ፊንገርፕሪንት ወይም የጣት አሻራ ማንበቢያ ያለው እሱም ከስልኩ ጀርባ በብዙዎቹ ስልክ በተለመደው ቦታ ላይ ነው ያለው በጣምም ፈጣን ነው የተገጠመለት ፕሮሰሰርም ሃይ ሲሊኮን ኪሪና 659 ነው 8 ኮር ያለው ፕሮሰሰር ነው በጣም ትልልቅ ግራፊክስ ያላቸውን ጌሞችን ባያጫውተንም አሪፍ የሚባሉ ጌሞችን ፈታ አድርጎ ያጫውተናል የተገጠመለትን ባትሪ በጣም አሪፍ ነው በቂ ነው እንዲሁም ሁለት ሲም ካርድ ይቀበላል እንደ ሌሎቹ አንድሮይድ ስልኮች መልቲታስክ ይሰራል ማለትም በአንድ ጊዜ ሁለት አፖችን ከፍተን መጠቀም ያስችለናል ለምሳሌ ዩቲዩብ ያያችሁ ዋትስአፕ ወይ ሜሴንጀር ቻት ማድረግ ትችላላችሁ እንደነገርኳችሁ ኦፕሬቲንግ ሲስተሙም Android 7 ኒውጌት ነው አሁን ላይ ወደ Android 8 ወይም ኦሪዮን አፕዴት ማድረግ ይቻላል ተለቆለታል ውድ አብሬሎ ኤችዲ ቤተሰቦች ስለ Honor 7X በቂ ዕውቀት እንዳገኛችሁ ተስፋ አደርጋለሁ ውድ አብሬሎ ኤችዲ ቤተሰቦች የዛሬ ቪዲዮ እንደተመቻችሁ ተስፋ አደርጋለሁ ቪዲዮ ከተመቻችሁ ሁላችሁም ቪዲዮን ላይክ አድርጉት እንዳስተካክል የምትፈልጉት ነገር ካለ ኮሜንት ላይ ጻፉልኝ ፌስቡክ ኢንስታግራም ላይ ፎሎ አድርጉኝና በዛ በኩልም ልትከታተሉኝ ትችላላችሁ ሰብስክራይብ ያላረጋችሁ ካላችሁ አሁን ሰብስክራይብ አድርጉ ቪዲዮዬንም ለጓደኞቻችሁ ሼር አድርጉት በሚቀጥለው በአሪፍ ቪዲዮ እስከምንገናኝ ሰላም ሁኑልኝ ሰላም ቆዩኝ ሰላማችሁ ይብዛ ይመቻችሁ ፈታ በሉ Ciao!